ለምን ተሳነን? ምንድነው ችግራችን? ያልተቀየር ነው ያልተለወጥ ነው ያልተመለስ ነው ወልጊዜ በለምደ ክርስትና የምንመላለሱ ምክንያቱ ምንድነው የሚለውን ያንዳንዱን ምክንያቶችን እያየን እንነጋገራለን ማለት ነው። እንግዲህ እግዚአብሔር አምላካችን ከኛ የመልካም ስነ ምግባርና የሃይማኖት ጽናትን ይፈልጋል። በሃይማኖት የሚኖር ሰው አስተማሪ ህይወት ያለው ሰው መሆን አለበት። ሃይማኖቱንም ደግሞ በስራና በምግባር መግለጽ አለበት ማለት ነው። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን እናንተ የምድር ጨው ናችሁ አላቸው። ጨው አልጫ ቢሆን ምን በምን ይጣፍጣል? ወደ ውጭ ተጥሎ ከመረገጥ ተስተቀር ያለ እናንተ ደግሞ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም። መብራትንም ደግሞ አብርተው ከንቅበታቸው ያኖሩትን በመቅረዙ ላይ ያኖሩታል። ከቤት ላሉት ሁሉ ያበራል ይላል። መልካሙን ስራቸውን አይተው በሰማይ ያለውን አባታቸውን እንዲያከብሩት እንዲሁ ብርሃናችሁ በሰው ሁሉ ፊት ይብራ አላቸው። የሰማይ አባታችሁን እግዚአብሔርን እንዲያከብሩ ብርሃናችሁ በምን ላይ ይብራል? በምድር ሁሉ በሰው ሁሉ ፊት የበራ ይሁን አላቸው። እንግዲህ በሌላ መልኩ ደግሞ ፍሬን የማያፈሩ ሰዎች በሃይማኖት በምግባር ያልጸኑ ሰዎችን ለምን እንዳልጸኑ ሲገስጻቸው ምሳሌ መስሎ ያስተምራቸው ነበር። ፍሬን የማያፈሩ ሰዎች እንደሚጠየቁ በመንገድ አጠገብ በለስ አይቶ ወደ እርሷ መጣ ይላል መጽሐፍ ቅዱሱ። ከቅጠልም ብቻ በቀር ምንም አላገኘባትምና ለዘላለሙ ፍሬ አይኑርብሽ አላት። በለሲቱም ያን ጊዜ ሆኖ ደረቀች። በአጠቃላይ እምነት ብቻውን አያድንምና እምነት ከምግባር በተባበረበት ሕይወት ልንኖር ያስፈልጋል ማለት ነው። ለዚህ ነው ቅዱስ ያዕቆብ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ፣ ከነፍስ የተለየ ስጋ የሞተ እንደሆነ ሁሉ እንዲሁ ደግሞ ከስራ የተለየ እምነት የሞተ ነው አለ በያዕቆብ መልእክቱ ምዕራፍ 2 ቁጥር 25 ላይ። ምግባር ማፍራት ያልቻልነው ክርስቲያናዊ ግዴታዎቻችንን መወጣት ያቃተን በጾም በጸሎት በንስሐ ሕይወት በአገልግሎት መጽናት ያልቻልነው መንፈሳዊ ሰው መሆን ያቃተን የጊዜ የወቅት የበዓልና የጉባኤ ሰው ብቻ ይሆን ነው? ለምንድን ነው ብለን ራሳችን ልንጠይቅ ያስፈልጋል። ለምንድን ነው በልምድ ብቻ የምንመላለሰው? ለምንድን ነው በልምድ የምንመላለሰው? የጊዜ ብቻ ከስሜታዊነት ወደ ቤተ ክርስቲያን የምሄደው የምመላለሰው ለምንድን ነው ከውስጥ የመለወጥ ያቃተኝ ብለን ራሳችንን ልንጠይቅ ይገባል ማለት ነው። ክርስቲያኖች መጽሐፍ ቅዱስ በሃይማኖት ብትኖሩ ራሳችሁን መርምሩ አለ። እንግዲህ ራሳችሁን ፈትን ወይም ምናልባት የማትበቁ ባትሆኑ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን ብሏል። እንግዲህ ወራዊና ዓመታዊ በዓላትን ጠብቁ ብቻ መምጣት መንፈሳዊነት አይደለም። ቅዳሴ ማስቀደስ አቁመና ከንስሐ አባቶች ጋር መገናኘት ትተና በሃይማኖት እየኖሩ ምግባርን የማያፈሩ ሰዎች አወዳደቃቸው የከፋ ነው የሚሆነው። ስለዚህ የእግዚአብሔር ቃል መልካም ዛፍ ሁሉ መልካም ፍሬ ያፈራል፣ ክፉ ዛፍ ክፉ ፍሬን ያፈራል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል አለ። መልካም ፍሬ የሚያደርግ ዛፍ ምን ይላል አለ? ይቆረጣል፣ ወደ እሳትም ይጣላል። ስለዚህ ይህንን ቃል ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል አለ። ዝናብ ወረደ፣ ጎርፍም መጣ፣ ነፋሳትም ነፈሱ፣ ያን ቤት ገፋው፣ በዓለት ላይ ስለተመሰረተ አልወደቀም። ይህንን ቃሌን ሰምቶ የሚያደርገው ሰው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰውን ይመስላል አለ። ዝናብ ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያን ቤት መጣው፣ ወደቀ፣ አወዳደቁም ታላቅ ሆነ በማለት የክፋታችን ፍጻሜ ምን ሊሆን እንደሚችል በምሳሌ ያስተምርናል ማለት ነው። በማቴዎስ ወንጌል ምዕራፍ 7 ቁጥር 17 እስከ 27 እንግዲህ ፍሬን የሚያፈሩ በስም ብቻ የአብርሃም ልጆችንን እያሉ የሚኖሩትን ጌታችን ፍሬን ማፍራት እንዳለባቸው ሲነግራቸው አሁንስ ምሳር በዛፎች ስር ተቀምጧል፣ እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል ብሎ አስተምሮናል ማለት ነው። እኔ ኦርቶዶክስ ተዋህዶ ቤተክርስቲያን
ልጅ ነኝ ተከታይ ነኝ እያሉ ብቻ በስም መኖር ህይወት አይሆንምና ምግባርን ልናፈራ ያስፈልጋል ማለት ነው። ክርስቲያኖች ክርስቲያን ደግሞ መጽናት ሃይማኖትን ወደ ሥራ ለውጦ ፍሬን ማፍራት ምግባርን ማፍራት መገለጫው መሆን ይገባዋል። ቅዱስ ጳውሎስ ጢሞቴዎስን ልጅ ጢሞቴዎስ ሆይ ቃሉን ሰበክ በጊዜው አለ ጊዜውም ጽና ፈጽመህም እየታገስክና እየታገልክ እያስተማርክ ዝለፍና ገሰጽ ምከርም በማለት መክሮታል። በመንፈሳዊ ህይወታችን እንዳንለወጥ ያደረጉን ምክንያቶች አንደኛው የሰራነው ኃጢአት ነው። ሰውን በመንፈሳዊ ህይወቱ ፍጹም እንዳይለወጥ የሚያደርገው ዋናውና የመጀመሪያው ኃጢአት ነው። ክርስቲያኑ በመንፈሳዊ ኃጢአት መንፈሳዊነት ከኃጢአት ርቆ መሮጥ መኖር ነው። ደግሞም እግዚአብሔርን አጋዥ በማድረግ እንደ ቃሉ ከኖር ከኃጢአት ርቆ መኖር ይቻላል ማለት ነው። የኃጢአት መጨረሻው ሞት ነው ወገኖች። እለት እለት ስለሰራ ነው ኃጢአት ማሰብና ንስሐ መግባት ያስፈልጋል። ነገር ግን ማሰባችን ከቤተ ክርስቲያን እና ደግሞ ከአገልግሎት ለመራቅ መሆን የለበትም። አንዳንዶቻችን ከአገልግሎት ከቤተ ክርስቲያን ለመራቅ ስንፈልግ የኃጢአተኛ ነኝ እንላለን። ኃጢአት ላለመስራት ይበልጥ መትጋትና ማገልገል እንዲሁም ደግሞ ራስን ከክፉ ነገር ማራቅ ያስፈልጋል። ኃጢአት ከመንፈሳዊ ሕይወት ከድነት ከበረከትና ከቅድስና ጎዳና ያወጣል ማለት ነው። በሃይማኖት በጾም በጸሎትና በንስሐ ሕይወት እንድንዳከም ያደርገናል። ኃጢአትን ከተለማመዱት መውጫው ከባድ ነው ወገኖች። ብዙዎቻችን ከልብ መለወጥ ያጣነው የሰራነውን ኃጢአት ሁልጊዜ ስለሚወቅሰን ወደ ኋላ ስለሚመልሰን ነው። ይህ ደግሞ የበለጠ ጥፋት ነው። ክርስቲያኖች ወደ ቤተ ክርስቲያን አባቶቻችን በመቅረብ በንስሐ ከኃጢአት መንጻት አለብን እንጂ ወደ ኋላ በመመለስ የቀደመውን ጥፋታችንን በማሰብ በከንቱ ጭንቀት ስንናውዝ መኖር የለብንም። ይህ ለበለጠ ጥፋት ያጋልጠናል ወገኖች። ልባችን ከመንፈሳዊነት ሲርቅ መንፈሳዊ ዝለት ሲያጋጥመን ኃጢአት ሲበረታብን ሲያሸንፈን ሁልጊዜ እንደማንሞት ብርቱና ጠንካራዎች አድርገን ራሳችንን እንድንመለከት ያደርገናል ማለት ነው። ይህ ደግሞ የጥፋት ምክንያት ስለሆነ ወደ ልባችን ልንመለስ ያስፈልጋል። ይህ ከቤተ ክርስቲያን ከመንፈሳዊ ጉባኤያት ከአባቶችና ከመንፈሳዊ ተግባራት እንድንርቅ እንድንሸሽ እንድንደበቅ ያደርገናል ማለት ነው። ለሞትና ለጥፋት አሳልፎ ይሰጥና ወደ ልባችን በንስሐ መመለስ ያስፈልጋል። በዚህ ጊዜ አዳም ኃጢአት በሠራ ጊዜ፣ ቅዱስ ጴጥሮስ እግዚአብሔርን በካደ ጊዜ፣ ይሁዳ ፈጣሪውን በሸጠ ጊዜ መደበቃቸው ኃጢአት ከእግዚአብሔር የሚለያቸው መሆኑን ስለሚያውቁ ነው ወገኖች። ኃጢአት ክፉ ነው። ሰላምን ይነሳል። የሕሊና አረፍትን ያሳጣል። በሰማይም ሆነ በምድር ያለንን ጸጋ ወይም ክብር ያዋረዳል ማለት ነው። በረከትን የሚያሳጣው ኃጢአት ነው። ራሳን አሳልፎ ለሞት ነው የሚሰጠው። ኃጢአታችንን ብቻ በማሰብ ከእግዚአብሔር ጎዳና ከመንፈሳዊና አገልግሎትና ወደ ኋላ መመለስ የለብንም። ከኃጢአታችን በፍጹም ንስሐ መመለስና መንጻት ያስፈልገናል ማለት ነው ወገኖች። እግዚአብሔር መጀመሪያ የሚመለከተው የሰራነውን ኃጢአት አይደለም፣ የሰራነውን በደል አይደለም፣ የሰራነውን ክፋት አይደለም፣ የሰራነውን ተንኮል አይደለም። እግዚአብሔር የሚመለከተው መመለሳችንን ነው። በመንፈሳዊ ሕይወታችን ልንተጋ ያስፈልጋል። በሚሞት ሥጋችሁ ኃጢአት አይንገስ የተባለው ለዚህ ነው። ክርስቲያኖች ቅዱስ ዳዊት የድፍረት ኃጢአት እንዳይገዛይ ባሪያን ጠብቅ አለ። ያን ጊዜ ፍጹም እሆናለሁ፣ አንተ ከጠበቀኝ፣ አንተ ካገዝከኝ፣ አንተ ከረዳኝ፣ ያን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ። አቤቱ ረዳቴ መድኃኒቴ፣ የአፌ ቃልና የልቤ ሐሳብ በፊት ያማረ ይሁን እያለ እግዚአብሔርን አምላኩን እያመሰገነው ለዚህ ነው በመዝሙር 19 ቁጥር 13 ላይ። ከእኛ በታች ሌላው በመንፈሳዊ ሕይወታችን መለወጥ ያቃተን ሁለተኛው ከእኛ በታች ያሉ ሰዎችን ደካሞች አድርገን ስለምንቆጥራቸው ነው። እውነት ለመናገር በክርስትና ዓለም በራሱ የመንፈሳዊ ጥንካሬ የኖረ ወይም የሚኖር ሰው የለም። ሁላችንም የምንኖረው በስራችን ጥንካሬና ልክ መሰረት አይደለም። ይህንን ብናምን ብናምንም ባናምንም የምንኖረው በእግዚአብሔር ምሕረትና ቸርነት ጥበቃ ነው። ክርስቲያኑ የእርሱ ጸጋ የእርሱ በረከት የእርሱ ቸርነት ፍጥረትን ሁሉ ያኖራልና እንኳን በመንፈሳዊ ዓይንና
በስጋው አይን እንኳን ብንመለከተው ማንኛውም ሰው ተሚያገኘው ከቢ ራሱን በተሰውን የመምራት አቅም አይኖረውም እግዚአብሔር ካረዳው የሚኖረው የእግዚአብሔር ቸርነት ምረቱ በምረቱ ብቻ ነው የሚነግበን የሚጠብቀንም ጭምር የርሱ ቸርነት ነው ክርስቲያኖች እንደኛ እንደ ስራችን ክፋት እንደ ኃጢያታችን ብዛት ቢሆንም አኖሮ ፀሐይ ብርሃኗን ደመናም ዝናማትን ባልሰጡም ነበር የምንኖርባት ማለም ባልኖረች ነበር በጣም ክፉዎች እኮ ነንኛ የጓደኛችን መነሳትና ነው በተለይ ደግሞ አህበሾቹ ኢትዮጵያውያን ደግሞ እንተናራት በላ ነገ ቁርስ መድገም ይለበት አይበቃዋል እንዲህ አይነት ነው ክፋታችን እሄ ደግሞ ክፋት ብቻ ሳይሆን ኃጢያትም ጭምር ነው ስለዚህ የሰው ልጅ ክፋቱና ጭካኔው እጅግ ብዙ ነው የበለጠው ክፋቱ ደግሞ ክፋቱንና ጭካኔውን በማሰብ መጸጸት አለመቻሉ ነው ክርስቲያኖች ይሄ ሆነው ደግሞ ከመንፈሳዊነት ስለራቅ ኃይማኖት አለማዎች ጭምር ስለሆነ ነው እኛ ነጠላለብሰን ቤተክርስቲያን ስለተመላለስ ጉባኤ ስለተካፈል የስንሳ አባት ስለያዝ ገዳማትን ስለተሳለምን ብቻ የመንፈስ ልዕልና ላይ የደረስን መስሎ ይታየናል ይህ ግን ከምግባር ጋር ያልተባበረ የማስመሰል ክርስትና በመሆኑ በእጅጉ ልናስብበት ያስፈልጋል ማለት ነው እንደሚታወቀው ብዙዎቻችን የብዙዎቻችን ችግሮቻችንን ማየት ያለመቻል ነው የቤተ ክርስቲያን መድረክ ላይ ወጥቶ ማገልገል የአገልግሎትን ጸጋ መጎናጸፍ መዘመር መስበክ የተለያዩ አገልግሎት ጸጋዎችን መጎናጸፍ ቅዱስነት ወይም ድህነት አይደለም ክርስቲያኖች እነዚህ ሁሉ የቅድስናና የድህነት መንገድ ናቸው እንጂ በራሳቸው ድህነት አይደሉም ማለት ነው ስለዚህ ልንታበይ አይገባም ክርስቲያኖች መንፈሳዊነት በትህትና በሃይማኖትና በምግባር በትሩፋት በእግዚአብሔር ቸርነት ወደ እግዚአብሔር ጎዳና የሚያደርሰን መንገድ ነው ዛሬ እኛ መቆማችንን በማሰብ እንደማንታመም ቤተክርስቲያን መመላለሳችንን ብቻ ጽድቃችንን ማስላት ራስን ከፍ ከፍ ማድረግ ሌላውን ከመኮነን ልንጠበቅ ያስፈልጋል ማለት ነው ክርስቲያኖች የመንፈሳዊነት ድክመት ወይም ጥፋት መጀመሪያ ራስን ከፍ ከፍ ማድረግ መነጻደቅ የሌለውን መኮነን ነውና ሌላውን መኮነን ማማር በቤተክርስቲያን እንኳን ተቀብጠን ብዙዎቻችን አይ ይሄ ትናንት ያስቀደስኩበት ቦታ ነው እዚህ ላይ ልትቆሚ አይገባም እንዴ ለምንድን ነው ዛሬ እኔ ቦታ የቆመችው እንድባባል የለ እስኪ ወደ ራሳችሁ ተመልከቱ ቤተክርስቲያን መጠን እንኳን የሰላም ሰዎች እኮ መሆን ተስኖላ ስለዚህ ራሳችንን መመርመር አለብን መጀመሪያ ከፍ ራስን ከፍ ከፍ ማድረግ መመጻደቅ የሌለውን ሌላውን ደግሞ መኮነን የለብንም ማንንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ለላል መስአት ራስን አለማወቅ ራስን አለመመርመር ንሳ አለመግባት ክርስቲያናዊ ግዴታዎቻችንን አለመወጣት ከቤተ ክርስቲያንና ከንሳ አባቶቻችን እንዲሁም ደግሞ ከቃለ እግዚአብሔር መራቅ ራስን ከፍ ከፍ አድርጎ መመልከት መንፈሳዊ ሰዎችን መራቅ የጥፋት መስመር ነውና ወደ ልባችን ልንመለስ ያስፈልጋል ማለት ነው ክርስቲያኖች በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲሁም ባለመቃወም የጸናውን አስቡ የተባልነው ለዚህ ነው ሐዋርያው ቅዱስ ጳውሎስ ዕብራውያን መልእክቱ ምዕራፍ 12 ቁጥር 3 ላይ እንዲህ ብሎ የተናገረ ስለዚህ በመንፈሳዊ ሕይወታችን መለወጥ ያቃተን ከማይመስሉን ሰዎች ጋር ኅብረት በመፍቀራችን ነው ክርስቲያኖች በመንፈሳዊ ሕይወት በአገልግሎትና በክርስቲያናዊ ስነ ምግባር ለመጽናት የምንውልበት ውሎ ጓደኞቻችን የምናነባቸው ጽሑፎች የምናያቸው የምንሰማቸው ፊልሞች ራሳቸውን የቻሉ ተጽዕኖዎች አሏቸው ማለት ነው ክርስቲያን ሰውን የሚለውጥ መሆን አለበት እንጂ እሱ ራሱ በሰውና በጊዜ በሁኔታዎች የሚለውጥ ሰው መሆን የለበትንም ወደገኖች በመንፈሳዊ ሕይወታቸው ለብዙዎቻችን አርያ ሊሆኑ የሚችሉ ብዙ ወንድሞቻችንና እህቶቻችን ከማን ጋር ኅብረት አንድነት መፍጠር እንዳለባቸው ሳይገነዘቡ ከማይመስሏቸው ጋር ኅብረትን ፈጥረው ያጣናቸው ብዙዎች ናቸው ከኛ የተለዩ ካዋልጉና ከጓደኛ ተጽኖ የተነሳ ኃይማኖታቸውን የቀየሩ ከመንፈሳዊ ጎዳና ወጥተው በምግባረ ክርስትና የደከሙና ከአገልግሎት የተለዩ ብዙዎች ናቸው ማለት ነው ስለዚህ በመንፈሳዊ ሕይወት መለወጥ ያቃተን የምንውልበት ቦታ የምናነባቸው ጽሑፎች የምናያቸው ነገሮች ሁሉ መንፈሳዊነትን የሚጋብዙ ስላልሆኑ ነው ክርስቲያኖች ተስፋ በመቁረጥ
በመከራቸው ሁሉ የሚያጽናናቸው በማጣት ወደ አላስፈላጊ ህይወት ውስጥ የገቡትን የሚመልሳቸው መንፈሳዊ አገልጋይ ያስፈልጋል። በዚህ በእኛ ዘመን በተላቻለ መጠን የምንይዛቸው ጓደኞች፣ የምንውልባቸው ውሎና ቦታዎችን፣ የምናነባቸው መጻሕፍትን፣ የምንመለከታቸውን ፊልሞች በመንፈሳዊ ህይወታችን ላይ ችግር ወይም ዝለት የማያስከትሉ ጥቅም እንጂ ጉዳት የሌላቸው መረጃዎችን ሊሰጡ የሚችሉ መሆን አለባቸው ማለት ነው። በህይወታችን እንግዲህ በትዳራችን፣ በትምህርታችን፣ በአገልግሎታችን ላይ ኪሳራን የሚያስከትሉ ከእግዚአብሔር አንድነትና ከቅዱሳን ህብረት የሚለዩን የመንፈሳዊ ህይወት ኪሳራን የሚያመጡብን መሆን የለባቸውም። በዚህ ምክንያት ብዙዎችን ስላጣን ማለት ነው። ይህንንም እንግዲህ የእግዚአብሔር ቃል ከማያምኑት ጋር በማይመች አካሄድ አትጠመዱ አለ። ከማያምኑት ጋር በማይመች አካሄድ፣ በማይመች ጉዞ፣ በማይመች መንገድ አትጠመዱ ይለናል። እንግዲህ ጽድቅ ከአመፅ ጋር ምን ተካፋ ያለው አለ እንግዲህ ሲያመጣ ወደታል። ጨለማም ብርሃንም ከጨለማ ጋር ምን ህብረት አለው? ክርስቶስስ ከቤልሆር ጋር ምን መስማማት አለው? ወይስ ደግሞ የሚያምን ከማያምን ጋር ምን ክፍል አለው? የእግዚአብሔር ቤተ መቅደስም ከጣዖት ጋር ምን መጋጠም አለው? እኛ የሕያው የእግዚአብሔር ቤተ መቅደሶች ነንና እንዲሁም ደግሞ እግዚአብሔር ተናግሮና በእርሱ እኖራለሁ፣ በመካከላችሁም እመላለሳለሁ፣ አምላካችሁም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ስለዚህ ጌታ ከመካከላቸው ውጡና የተለያችሁ ሁኑ፣ እርኩሰትንም አትንኩ ይላል። እንግዲህ ሁሉንም የሚገዛ ጌታ እኔም እበቀላችኋለሁ ከዚህ ብትወጡ አለ። ለእናንተም አባት እሆናለሁ፣ እናንተም ለእኔ ወንድ ልጆች፣ ሴት ልጆች ትሆኑኛላችሁ አለ። እንግዲህ ህጉን ብትጠብቁ፣ በስርዓት ብትሄዱ፣ በፈቃድ እግዚአብሔር ብትሄዱ፣ በፍራ እግዚአብሔር ብትሄዱ እንግዲህ በመንፈሳዊነት እንደ ሞኝነት የሚቆጠርበት አላዋቂ ጓደኛል ምርቅ ያስፈልጋል ማለት ነው። ለመንፈሳዊ ህይወት ሲባል እንኳን ከጓደኛ ከቤተሰብ መለየት ይመጣልና መጾም፣ መስገድ፣ ንስሐ አባት መያዝ፣ ማስቀደስ፣ ነጠላ ለብሶ ወደ ቤተ ክርስቲያን መሄድና እግዚአብሔርን ማገልገል ሞኝነት የሚመስላቸው፣ በአንጻሩ ደግሞ የነጭን ነገር መደገፍ፣ ማምለክ እንደ ዘመናዊነት የሚቆጥሩ ሰዎች ከነዚህ መራቅ ያስፈልጋል ማለት ነው። በተለይ ወጣቱ ይህንን ቅዱስ ጳውሎስ ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም ይላል። እንግዲህ በመንፈስም የሚመረመር ስለሆነ ሊያውቁ አይችልም አለ። መንፈሳዊ ሰው ግን ሁሉን ይመረምላል፣ ራሱ ግን በማንም አይመረምርም በማለት ያስተምረናል። ስለዚህ ወጣቶች የምትውሉበትን ውሎ ማወቅ ያስፈልጋል። ጓደኞቻችሁን መምረጥ ያስፈልጋል። ከማን ጋር እንደምትሆኑ፣ ምን እንደምታስቡ፣ ይህን ሁሉ መለየት ያስፈልጋል ማለት ነው። የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድነው ግን የእግዚአብሔር ኃይል ነውና የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮቹን ማስተዋል እጥላለሁ ብሎ ተጽፏልና የጥበበኛ የት አለ? ጸሐፊስ የት ያለ? የዚህ ዓለም መርማሪስ የት አለ? እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አላደረገብንም። በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላወቀች በስብከት ሞኝነት የሚናገሩትን ስብከት ሲሰበክ እንደ ሞኝነት የሚቆጥሩትን የማያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗልና ብሎ ስጋዊ ጥበብ በእርሱ ዘንድ ዋጋ ቢስ መሆኑን ይገልጻል። ትልቁ ጥበብ እግዚአብሔርን መፍራት ነው። ትልቁ ጥበብ ከእግዚአብሔር ጋር መኖር ነው። ትልቁ ጥበብ ንስሐ መግባት ነው። ትልቁ ጥበብ መመለስ ነው። ይሄ ምድር ያለው ሁሉ ጥበብ አይደለም። በእግዚአብሔር ዘንድ ምንም ኢምንት ነው፣ ምንም ዋጋ የሌለው የሚቀር። ትልቁ ጥበብ ግን እግዚአብሔርን መውደድ ነው። እግዚአብሔርን መፍቀር ማፍቀር ነው። ንስሐ መግባት ነው። ወደ ራስ መመለስ ነው። ከራስ ጋር መታረቅ ነው። ይህ ነው ጥበብ ማለት። እንግዲህ እግዚአብሔርን መፍራት፣ ክርስቲያናዊ ግዴታዎቻችን መፈጸም፣ አዘውትር ወደ ቤተ ክርስቲያን መመላለስ ለመንፈሳዊ ሕይወታችን ጥንካሬ መሰረቶች ናቸው። እነዚህ ከዚህ ሕይወት ሊያወጡም ከሚያስቡ ሰዎች ግን መራቅ ያስፈልጋል ማለት ነው። ለዚህ ነው መጽሐፍ ቅዱስ ከማያምኑ ጋር በማይመች አካሄድ አትጠመዱ፣ ክፉ ባለንጀራነት መልካሙን አበል ያጠፋልና ብሎ ይመሰክራል በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ። እና ተስፋ መቁረጥ፣ በክፉ ሀሳብ መመላለስ፣ ክርስቲያናዊ ግዴታዎችን መፈጸም አለመቻል፣ ደግሞ ወደ ቅዱሳን ቦታዎች መሄድ አለመቻል በመንፈሳዊ ሕይወታችን ላይ ዝለትን ያመጣል። ተስፋ መቁረጥ የተስፋው የኃጢአት ሁሉ መጨረሻው ተስፋ መቁረጥ ነው። ምክንያቱም አትሳቱ፣ ክፉ ባለንጀርነት መልካሙን አመል ያጠፋል ይላል ቅዱስ ጳውሎስ። ዳዊትም ምስጉን ነው አለ።
በክፎች መንገድ ያልሄደ በኃጢአተኞች መንገድ ያልቆመ በዋዘኞች ወንበር ያልተቀመጠ ነገር ግን በእግዚአብሔር ሕግ ደስ ይለዋል ሕጉንም በቀንና በሌሊት ያስባል እርሱ ማለት በውሃ ፈሳሾች ጋር እንደ ተተከለች ፍሬዋን በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል አለ። ምክንያቱም የሚሰራው ሁሉ ይከናወንለታል። ክፎች እንዲህ አይደሉም። ነገር ግን ነፋስ ጠርጎ እንደሚወስደው ልብ ያላቸው ኃጢአትን የሚያዘወትሩ ክፋትን የሚሰሩ በኃጢአት የወደቁ እንደዚህ ናቸው አለ ቅዱስ ዳዊት። ስለዚህ ክፎች በፍርድ ኃጢአተኞችም ደግሞ በጻድቃን ማህበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና አለ። የክፎች መንገድ ግን ትጠፋለች በማለት ክፋታቸው የምታጠፋቸው የክፎችን ፍጻሜ ይነግረናል ማለት ነው። ራሳችንን ከነርሱ መጠበቅ ጠብቀን ልንኖር ያስፈልጋል ማለት ነው ወገኖች። ሌላው በመንፈሳዊ ህይወታችን መለወጥ የተሳነን የእግዚአብሔርን ውለታ በመርሳታችን ነው። ክርስቲያኖች የእግዚአብሔር ውለታ ምሕረትና ቸርነቱ ብዙ ነው። ያልጠፋነውም በጽድቃችን ሳይሆን በእርሱ ምሕረትና ቸርነት ብዛት ነው ወገኖች። የምንኖረው በእሱ በረከት ኃያልነትና ጥበቃ ጭምር ነው። እንደ ራሳችን ቢሆንማ ኑሮ ዛሬ ዓለም በጠፋች ነበር። ለምንድነው ብዙ ሰርተን ወጥተን ወርደን የድካማችን ማግኘት ያልቻልነው? ለምንድነው በረከት፣ ደስታ፣ ሰላም፣ መረጋጋት፣ ትዕግስት፣ ማስተዋል፣ እምነት፣ ታማኝነት፣ ቅንነት፣ ደግነት የራቀን በማለት ራሳችንን ከጠየቅነው መልሱ የእግዚአብሔር ውለታ ማሰብ ስላልቻልንና በራሳችን ማስተዋል ስለተደገፍን ነው ወገኖች። በራሳችን ብርታት የምንኖር መስሎን ስለተሰማንና በዚህም ስለምንመካ ነው። ለዚህ ነው መጽሐፍ ቅዱስ በፍጹም ልብህ በእግዚአብሔር ታመን በራስህ ማስተዋል አትደገፍ የሚለን መጽሐፈ ምሳሌ ምዕራፍ 3 ቁጥር 5 ላይ። ወደ ልባችን ልንመለስ ያስፈልጋል ክርስቲያኖች። የመንፈሳዊ ህይወታችን ዝለት ዋናው ምክንያት የእግዚአብሔርን ቸርነትና ውለታ መርሳታችን ነው። ሰው እግዚአብሔርን ረስቶ በራሱ መመካት መደገፍ ሲጀምር መንፈሳዊነቱ ይደክማል፣ ተስፋ ይቆርጣል፣ በእምነት በምግባርና በሃይማኖት ይዝላ፣ ሰላም፣ ደስታ፣ ፍቅር፣ ትዕግስት፣ ማስተዋል፣ መረጋጋት የራቀ ህይወትን ይመራል ማለት ነው እና በህይወት እያለ ይጠፋል ማለት ነው። በአጠቃላይ ከመንፈስ ቅዱስ ጸጋን ያጣል ማለት ነው። የእግዚአብሔርን ውለታ ረስተው በራሳቸው ጉልበት ማስተዋል፣ ስልጣንና ኃያልነት የተመኩ በዚህም ከነ ታሪካቸው ስማቸው ከምድረ ገጽ የጠፉ የሰውነት ክብር ከሰውነት ክብር ወርደው ወደ እንስሳነት የተቀየሩትን ከመጽሐፍ ቅዱስ ታሪካቸውን ማስታወስ ይቻላል ማለት ነው። ስለዚህ ክርስትና የትህትናና የፍቅር ሃይማኖት ነው። በተለይም የእግዚአብሔርን ክብር ለሰው መስጠት የጥፋት ሁሉ ጥፋት ነው። ክርስቲያኖች ማንነታችንን ልናስብ ያስፈልጋል። ከዚህ ጋር አያይዘን መመልከት ያለብን ደግሞ የመንፈሳዊ ህይወትን ዓላማ ጥቅሙንና ግቡን ማለትም የመጨረሻውን ውጤት ምን ነው የሚለውን ነው። ይህንንም ይበልጥ ማየት ያስፈልጋል። አባቶቻችንን በመጠየቅ መንፈሳዊ እውቀታቸውን ማሳደግ አለባቸው። ተጨማሪ ሐሳቦችንም እንዲያገኙ ለማሳሰብ እወዳለሁ ማለት ነው። ክርስቲያኖች ሁሉንም ነገር መጠየቅ ያስፈልጋል። ያልጠየቀ ምንም ነገር ማግኘት አይችልም። መንፈሳዊነት ኑሮ ሳይሆን ህይወት ነው። መንፈሳዊነት ቅድስና ህይወት ነውና እና መንፈሳዊነት የበረከት ሰውና ምንጭ በመሆን ራስን ለእግዚአብሔር በማስገሳት ከዓለም ስራ፣ ሐሳብ፣ ምኞትና ተግባር መለየት ፍጹም የእግዚአብሔር ሰው መሆን ማለት ነው። እንግዲህ ይህም እንግዲህ የእግዚአብሔርን መንግስት በመውረስ የዘላለም ህይወትን የምናገኝበት ህይወት ነው። ክርስቲያኑ ራስን ማዳን ለሌሎችም የድነት ምክንያት መሆን ነው የመንፈሳዊነት ዓላማ። ቃለ እግዚአብሔርንና ቤተ ክርስቲያንን በዓለም ላይ ማስፋፋት ነው መንፈሳዊነት። መንፈሳዊነት መለወጥ በሃይማኖት በጾም በጸሎት በምግባር መጽናት ነው። እግዚአብሔር ቤቱን ራስንና ህዝብን ራስንም ማገልገል ነው እንግዲህ መንፈሳዊነት። መንፈሳዊና ስጋዊ በረከትን የምናገኝበት የበረከት የህይወት ምንጭ ወይም መሰረት ነው መንፈሳዊነትና ያለ መንፈሳዊነት ህይወት መንፈሳዊ አገልጋይ መሆን አይቻልም። ክርስቲያኖች ማንም ሰው መጀመሪያ ወደ አገልግሎት ከመግባቱ በፊት ህይወቱን፣ ራሱን፣ ኑሮውን መንፈሳዊ ማድረግ አለበት። መንፈሳዊ ሰው በእግዚአብሔር ህግ፣ በእግዚአብሔር ትእዛዝ፣ በእግዚአብሔር ፈቃድና ሐሳብ የሚመራ ወይም የሚጾም፣ የሚጸልይ፣ ንስሐ የሚገባ፣ የንስሐ አባት ያለው፣ ክርስቲያናዊ ግዴታዎችንም የሚወጣ፣ የሚፈጽም፣ ባሪያነት የተሞላ ህይወት ያለው ነው። ሙሉ እምነት፣ በእምነት የሚኖር ተስፋ ያለው መንፈሳዊ ፍሬዎችን የሚያፈራ
በጉባኤያት ሁሉ የእግዚአብሔርን ቃል የሚማር ሰው ነው መንፈሳዊነት ማለት እንግዲህ በትህትና በትዕግስት በፍቅር የተሞላ መልካም ክርስቲያናዊ ህይወት ያለው ሰው ነው በመንፈሳዊ ህይወታችን ለመለወጥ ሁሉና ጓደኛን መምረጥ በቤተክርስቲያን አገልግሎት ላይ መሳተፍ ቅዳሴ ኪዳን ጉባኤያት መንፈሳዊ ቦታዎችን ወይም ገዳማትን መጎብኘት ክርስቲያናዊ ግዴታዎቻችንን መፈጸም ማለት ጾም ጸሎት አስራት በኩራት ማውጣት ቃሉን መማር በህይወት መተርጎም ከመንፈሳዊ ወንድሞችና አቶች ጋር ያለንን ግንኙነት ማጠናከር የንስሐ አባት መያዝ ምስጢራት ላይ መሳተፍ እምነትና በጎ ሕሊናን ገንዘብ ማድረግ ነገረ ቅዱሳንን እያሰቡ መኖር ራስን ከኃጢአት መጠበቅ ወሳኝ ነገሮች ናቸው ማለት ነው ክርስቲያኖች እንግዲህ በመንፈሳዊ ህይወታችን ተለውጠን ምግባርና ሃይማኖትን አጽንተን ይዘን መንግስቱን ለመውረስ እንድንበቃ የርሶ ያመላካችን መልካም ፈቃዱ ይሆንልን ያስተማረን የመከረን ያባቶቻችን አምላክ ወለባሪ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር እዚህ ቆየን።